أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ودنا يتكبراته مسلم وندموتنا أهتوتي እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና፣ በጣም ደህና ነኝ። የዓለማቱ ጌታ አላህ የተመሰገነ ይሁን። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሰላም ናችሁ? እህታችን ተህያ ይሄንን ሁሉ እንዴት ተደርጎ ይተረጎማል? ከ27 ደቂቃ በላይ ነው ዱዓው። ምናልባት ሃሩን ቲዩብ የሚሰራው ከሆነ እሱን አናግሩት። 27 ደቂቃ መተርጎም በጣም ከባድ ነው። ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ዲን ወዱንያ ሰለመኩም ላሁ ሚን ኩሊ ሱ። አላህ ከክፉ ነገር ሁሉ ነጃ ይበለን። ኡመት ሙሐመድን ከክፋት ሁሉ አላህ ይጠብቀው። ሁላችንም በተውበት ወደ አላህ ተመላሾች አላህ ያደርገን። ስድስተኛ ክፍል በአላህ ፍቃድ ደርሰናል፣ አልሐምዱሊላህ። ዛሬ ስድስተኛውን ክፍል አላህ ከፈቀደልን እንመለከታለን ማለት ነው። ሌላው ስድስተኛው የዛሬው የምንመለከተው በዱዓ ዙሪያ፣ ዱዓ አላህ ዘንድ ተቀባይነት እንዳይኖረው የሚያግዱ እንቅፋቶች ምን ምንድን ናቸው የሚለውን ነው። ጥንቃቄ በማድረግ ዱዓችን ቶሎ ተሰሚነት ስላላገኘ ብለን በጌታችን ላይ መጥፎ ጥርጣሬ እንዳይኖረን፣ ዱዓም እንደዚሁ ቶሎ ተቀባይነትና ተሰሚነት እንዲኖረው ለመዘጋጀት ያገለግለን ዘንድ ዱዓ ተቀባይነት እንዳይኖረው የሚያግዱ ነገሮች ስላሉ ኢንሻአላህ ለዛሬ እነሱን እናነሳቸዋለን ማለት ነው። አልማኒዑ አልአወል፣ የመጀመሪያው ከልካይ ከነዛ መካከል አንዱ ለማለት ነው። ዱዓ አላህ ዘንድ ተቀባይነት እንዳይኖረው ከሚያግዱ ነገሮች መካከል አተወሱዑ ፊል ሐራም፣ በሐራም ነገር ውስጥ መዘፈቅ፣ አክለን ወሹርበን ወሉብሰን ወተግዚየተን፣ የምንበላው የምንጠጣው የምንለብሰው በጥቅሉ ሰውነታችን የተገነባው ከሐራም ነገር ከሆነ በችግርና በመከራ ወቅት ያ ረቢ በማለት ዱዓ ካደረግን ዱዓችን ተቀባይነት እንዳይኖረው ያግዳል። ሰው ዱዓው ተቀባይነት እንዲኖረው የሚበላውም ሆነ የሚጠጣው የሚለብሰው በጥቅሉ ሰውነቱን የሚገነባበት ነገር በጠቅላላ አላህ ከፈቀደው ሐላል በሆነ ነገር ላይ መሆን ብቻ አለበት። በሐራም ነገር ውስጥ መዘፈቅ ዱዓ ተቀባይነት እንዳይኖረው ከሚያግዱት አንዱ ነው ነው። አን አቢ ሁረይረተ ረዲየላሁ አንሁ ቃል፣ ከአቢ ሁረይራ በተላለፈው ሐዲስ ረዲየላሁ አንሁ ምን ይላል? ቃለ ረሱሉላሂ ሶለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ። ያ አዩሃ ናስ፣ እናንተ ሰዎች ሆይ አሉን እኛን፣ ኢነላሃ ጠይቡን፣ አላህ መልካምና ንጹህ የሆነ ጌታ ነው። ምንም አይነት ነውር እንከን የሌለበት ጌታ ነውና፣ ላ የቅበሉ ኢላ ጠይባ፣ ከስራም መልካሙን እንጂ ሌላን አይቀበልም። በኢኽላስ ለሱ ብቻ ተብሎ የተሰራ የረሱል ሰለላሁ ዐለይሂ ወሰለም ሱናን የገጠመ ይውልኝ ስሙልኝ የሌለበትና ቢድዓ ያልተቀላቀለበት የሆነውን መልካም ስራ እንጂ አላህ አይቀበልም። ወኢነላሀ ተዓላ አመረ ልሙእሚኒን ቢማ አመረ ቢሂ ልሙርሰሊን፣ አላህ መልእክተኞችን ባዘዘው ነገር ምእመናንንም ማዟቸዋልና። ፈቃለ ተዓላ፣ ጌታችን አላህ እንዲህ አለ፣ ያ አዩሃ ሩሱሉ ኩሉ ሚን ጠይባት፣ እናንተ መልእክተኞቼ ሆይ ከሰጠኋችሁ ሲሳይ መልካሙን ተመገቡ። ወአዕመሉ ሳሊሓ፣ ጥሩ የሆነ መልካም ስራንም ስሩ በማለት አዘዛቸው። ኢኒ ቢማ ተዕመሉን ዓሊም፣ እናንተ በምትሰሩት ስራ ሁሉ እኔ ውስጥ አዋቂ የሆንኩ አምላክ ነኝና፣ መልእክተኞቼ ሆይ እኔ ከሰጠኋችሁ ሲሳይ መልካሙን ተመገቡ፣ ስራችሁንም አሳምሩ። ወቃለ ተዓላ፣ በዛው መልኩ አማኝ ባሪያዎቹንም አላህ ምን ይላል? ያ አዩሃ አለዚነ አመኑ
ኩሉ ሚን ጠይባት ማ ረዘቅናኩም፣ እናንተ ያመናችሁ ባሮቼ ሆይ ከሰጠናችሁ ሲሳይ መልካሙን ተመገቡ። ጠይብ የሆነን ነገር ነው አላህ የሚፈልገው፣ መልካሙን ተመገቡ። ሱመ ዘከረ ረጁል፣ ከዛም የአላህ መልእክተኛ አንድን ሰው አወሱ። ዩጢሉ ሰፈር፣ መንገድን ያስረዘመ ማለት ነው። አሽዓስ፣ ጸጉሩ የተንጨባረረ ልብሱ በአግባቡ ያላማረ ማለት ነው። አግበር፣ ጸጉሩ ተንጨባሯል፣ አጠቃላይ እግሩም ተረከዙ ተሰነጣጥቋል። የሙዱ የደይህ ኢለ ሰማ፣ ሁለት እጆችን ወደ ሰማይ ግን ይዘረጋና ያ ረብ ጌታዬ ሆይ ድረስልኝ፣ ጌታዬ አላህ ሆይ ድረስልኝ ብሎ ጌታውን ይማጸናል። ወመጥዓሙሁ ሐራም፣ የሚበላው ሐራም ነው። ወመሽረቡሁ ሐራም፣ የሚጠጣው ሐራም ነው። ወመልበሱሁ ሐራም፣ የለበሰው ከሐራም የተገኘ ነው። ወጉዝየ ቢልሐራም፣ በሐራም የተገነባ ነው። ፈአና ዩስተጃቡ ሊዛሊክ፣ ታዲያ የዚህ ሰው ዱዓው እንዴት ተቀባይነት ይኖረዋል አሉ። አሁን በዚህ ሀዲስ መሰረት ሰውየው ላይ ዱዓ ሙስተጃብ እንዲሆን ዱዓ ተቀባይነት እንዲኖረው የሚያግዙ አራት ምክንያቶች ሁሉ ተሟልተውለት ነበር። ነገር ግን በአንድ ተግባር ምክንያት ዱዓው ተቀባይነት እንዳይኖረው አገደ እንጂ። አንደኛ ዩጢሉ ሰፈር፣ መንገድ ማስረዘሙ። ሙሳፊርነት ዱዓ አላህ ዘንድ ተቀባይነት እንዲኖረው ከሚያግዙ ነገሮች አንዱ ነው ሙሳፊር መሆን። ተመልከቱ እንግዲህ ሰውየው ሙሳፊር ነው። ሁለተኛ ደግሞ አሽዓስ፣ ዝቅ ያለ የተዋረደ ደካማ ነው፣ ተጎሳቁሏል። ሀታ ጸጉሩን እንኳ በአግባቡ ያላበጠረ የተንጨባረረ ነው። ተረከዙም የተሰነጣጠቀ ነው ባዋራ። ልብሶቹም እንደዚሁ ናቸው። የድክመትና የደካማነት ምልክት ይታይበታል። ሶስተኛ የሙዱ የደይህ ኢለ ሰማ፣ ሁለት እጆቹን ወደ ላይ ወደ ሰማይ አነሳ። ኢነላሀ ሐይዩን ከሪሙን የስተሕይ ሚን ዓብድሂ ኢዛ ረፈዐ የደይህ ኢለይህ አን የሩደሁማ ሲፍራ ብለዋል። ሁለት እጁን ወደ ላይ አንስቶ ያ ረብ የሚል ባሪያን አላህ በፍጹም አያሳፍረውም፣ በዜሮ አይመልሰውም ነው የሚለው ሐዲሱ። ይሄ ሰው እጁንም አንስቷል። አራተኛ ያ ረብ ያ ረብ ይላል። አላህን በዱዓ ወቅት ያ ረብ ያ ረብ ጌታዬ ሆይ እያሉ መማፀን ዱዓ ተቀባይነት እንዲኖረው ከሚያግዙት ውስጥ ነው። አራት ምክንያቶች በሰውየው ውስጥ ተገኝተው ነበር ዱዓ ሙስተጃብ ይሆን ዘንድ። ነገር ግን ለምንድን ነው ዱዓው ተቀባይነት ያጣው? የሚበላው የሚጠጣው የሚለብሰው ሐራም ሆኗል። እነዚህ ሐራም ነገራቶች ዱዓው ተቀባይነት እንዳይኖረው እንቅፋት አደፉኑበት ማለት ነው። ስለዚህ አንደኛ የምንበላውና የምንጠጣው ከሐላል የተገኘ መሆን አለበት። የምንለብሰው ከሐላል የተገኘ መሆን አለበት። ሐራም መሆኑን ያወቅነውን ነገር ከመብላትና ከመጠጣት ከመልበስና በሱ ሰውነታችንን ከመገንባት ልንርቅ ልንጠነቀቅ ይገባል ማለት ነው። ይሄ አንደኛው ነው እንግዲህ ዱዓ ተቀባይነት እንዳይኖረው ከሚከለክሉ መካከል ከከልካዮቹ አንዱ ነው። አልማኒዑ ሳኒ፣ ሁለተኛው ደግሞ ከልካይ ምንድን ነው? አልስትዕጃል ወተርኩ ዱዓ፣ መቻኮል። ዱዓ እናደርጋለን፣ ምላሹን በፍጥነት እንፈልጋለን። ዱዓ ላይ መቻኮል፣ ከዛ በኋላ በዛ ሰበብ ተስፋ እንቆርጥና ዱዓን ማቆም፣ ይሄም ዱዓችን አላህ ዘንድ ተቀባይነት እንዳይኖረው እንቅፋት ከሚፈጥሩት መካከል። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ስለዚህ ጉዳይ አስተምረውናል። በተለይ ይሄንን እናዳምጥ፣ የአብዛኛዎቻችን ችግርም ሊሆን ይችላል። አን አቢ ሁረይረተ ረዲየላሁ አንሁ፣ ከአቢ ሁረይራ ረዲየላሁ አንሁ በድጋሚ እንደተላለፈው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ዩስተጃቡ ሊአሐዲኩም፣ ለእያንዳንዳችሁ የሚያደርገው ዱዓ ተቀባይነት ይኖረዋል አሉ። አንዳችሁ የሚያደርገው ዱዓ አላህ ዘንድ ተቀባይነት ይኖረዋል። ማለም ዩዓጅል፣ እስካልተቻኮለ ድረስ ሰውየው እስካላቻኮለ ድረስ ዱዓው ተቀባይነት ይኖረዋል። ምን ማለቱ ነው ማቻኮሉ? ፈየቁሉ ቀድ ደዓውቱ ፈለም ዩስተጀብሊ፣ በእርግጥም አላህን ለምኘው ተማጽኘው ነበር፣ ነገር ግን እሺ ያላለኝም አልተቀበለኝም፣ ይቻኮላል ማለት ነው። ቡኻሪ የዘገበው ሙስሊምም የዘገበው ሰሒህ የሆነ ሐዲስ ነው። በድጋሚ ከአቢ ሁሬራ ረዲየላሁ አንሁ እንደተላለፈው በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ የዛሉ ዩስተጃቡ ሊልዓብዲ ማ ለም የድዑ ቢኢስሚን አው ቀጢዐቲ ረሒም፣
አንድ የአላህ ባሪያ ዝምድናን በመቁረጥ ወይ በኃጢአት አላህን እስካልተማጸነ ድረስ የሚያደርገው ዱዓ ሁሉ ሙስተጃብ ከመሆን አላህ ዘንድ ተቀባይነትን ከማግኘት አይወገድም። ማለም ያስተዓጅል እስካላቻኮለም ድረስ ቂለ ያ ረሱላላህ ዓለይሂ ሰላቱ ወሰላም፣ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ መል ኢስቲዕጃል ምን ማለት ነው ማቻኮል? ቃል የቁሉ ቀድ ደዓውቱ ወቀድ ደዓውቱ ፈለም አረ የስተጂቡ ሊ ዱዓ አረኩኝ አላህን ተማጽኝ ነበር፣ ነገር ግን ሲሰማኝ ወይ ሲቀበለኝ አላገኘሁም ይልና ፈየስተሕሲር ያቋርጣል። ዒንደ ዛሊክ የዚህ ጊዜ ያቋርጣል። ወየድዑ ዱዓ ዱዓን ይተዋል ማለት ነው። ይሄ አይነቱ ዱዓ ተቀባይነት እንዳይኖረው ምን አደረገን? እንቅፋት ሆነብን ማለት ነው። ስለዚህ ሁሌም ዱዓ ላይ አንቻኮል። ምላሹ ለምን ቶሎ አልመጣም ብለን ሰኞና ማክሰኞ አላህን ለምነን እስከ ቅዳሜ እስከ እሁድ ድረስ ምላሽን መጠበቅ በራሱ ቶሎ ብለን መጠበቃችን መልካም ነገር ቢሆንም ለምን አልተመለሰም የሚል ስሜት ግን በውስጣችን ሊኖር አይገባም። ፈልዓብዱ ላ የስተዓጅሉ ፊ ዓደሚ ኢጃበቲ ዱዓ፣ ዱዓችን አላህ ዘንድ ቶሎ ምላሽ አላገኘም በማለት ልንቻኮል አይገባንም። ሊአን አላህ ቀድ ዩአኺሩ ልኢጃባ ሊአስባቢን፣ አላህ ራሱ ለሚያውቀው በቂ ምክንያት ዱዓዎችን ምላሻቸውን ሊያዘገየው ይችላል። ኢማ ሊአደሚ ልቅያሚ ብሽሩጥ፣ ለምሳሌ ሰውየው የዱዓን መስፈርት ያላሟላ ሊሆን ይችላል፣ ራሱን ነበር መመርመር የነበረበት። አዊል ወቆዒ ፊል መዋኒዕ፣ ወይ ዱዓ ተቀባይነት እንዳይኖራቸው ከሚያግዱ ነገሮች አንዱን ፈጽሞ ሊሆን ይችላል። አው ሊአስባቢን ኡኽራ ተኩኑ ፊ ሳሊሕ ልዓብድ፣ ወይም ለባሪያው ጥቅም የምትሆን መሆኗን ያወቀው ጌታ አላህ ለሆነ ሰበብም ሊሆን ይችላል፣ አላህ ለሚያውቀው ሰበብ። ስለዚህ ሁሌም ዱዓ ስታደርግ መቸኮል አያስፈልግም። ራሳችን ነፍስያችንን መመርመር ያስፈልገናል ነው። ምናልባት ኃጢአት ላይ ወድቀን ሊሆን ይችላል። ተውበት እንድናደርግ ወደ አላህ እንድንመለስ ያስፈልገናል። ወላ ቱፍሲዱ ፊል አርዲ ባዕደ ኢስላሂሃ ብሏል አላህ። ምድርን አላህ ነቢያትን በመላክ መለኮታዊ መጽሐፍትን በማውረድ ለመልካም ነገር ባሮችን በመወፈቅ ካበጃት በኋላ እናንተ በኩፍርና በመዓሲ በክህደትና በኃጢአት አታበላሿት። ወድዑሁ ኸውፈን ወጠመዓ፣ አላህን እየፈራችሁ ቅጣቱን ራህመቱን እየከጀላችሁ ተማጸኑት፣ ለምኑት። ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን፣ የአላህ ረህመት የአላህ እዝነት ከመልካም ሰሪዎች እጅግ የቀረበች ነች በማለት አላህ ተናግሯል። ስለዚህ አላህ ደግሞ ዱዓኡል ሙሊሕ ችክታ የለበትን ዱዓ የሚወድ ጌታ ነውና ሁልጊዜም ዱዓ ከማድረግ ልንቦዝን አይገባንም። አንዳንድ ጊዜ አላህ ለሚያውቀው ሕክማ ሊያረዝመው ይችላል። ያዕቆብ ዓለይሂ ሰላም ልጁ ዩሱፍ ይመለስለት ዘንድ ጌታውን ብዙ ጊዜ ተማጽኗል። ለረጅም ዓመታት ከብዙ ዓመታት በኋላ ነው ዩሱፍን ያገናኘው ማለት ነው ከያዕቆብ ጋር። ለዛውም ያዕቆብ ምን ሆኖ ሳለ? ነቢይና ረሱል ሆኖ ሳለ ማለት ነው። እንደዚሁም አዩብ ዓለይሂ ሰላም ሰውነቱ ተፈትኖ በበሽታ ለረጅም ጊዜ ተሰቃይቷል። ጌታውን ግን ከመለመን አልቦዘነ። መጨረሻ ላይ ግን አላህ እጥፍ ድርብ አድርጎ ሰጠው ማለት ነው። ከዚህ አንጻር እኛም አላህን ስንለምን ለምን ምላሹ አልተቻኮለም በማለት ዱዓን ልናቋርጥ፣ ተስፋ ልንቆርጥ ወይም በአላህ ላይ መጥፎ ጥርጣሬ ሊኖረን አይገባም። ስለዚህ ሰኞ የጀመርነው ዱዓ ካለ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ጠዋት ከሰዓት ማታ፣ ቀጣይ ሰኞ እያል ምላሹን እስካናገኝ ድረስ ልንቀጥል ይገባል። አላህ የባሮቹን ዱዓ ከንቱ ቢያስቀር ጌታ አይደለም። በተለይ አሁን የምናየው ተጨባጩ ዓለም ላይ ያለው የኡማው ጉዳይ ነው። ኡማው በየአቅጣጫው ይሄ ሁሉ በላ ሲደርስበት፣ ይሄ ሁሉ ፈተና ሲበዛበት፣ ሁሉም ሰው ራሱን በሚያውቀው እንግዲህ ዱዓ እያደረገ ነው ወደ አላህ። ግን አንዳንድ ጊዜ ተስፋ ከመቁረጥ የተነሳ ያ ረቢ መቼ ነው ነስሩ እንላለን። ምናልባት የእኛ ኃጢአትም ከሆነ ቅድሚያ ተውበት እናድርግ፣ ወደ አላህ እንመለስ። ቀጥለንም ደግሞ እንደተባለው ተስፋ ሳንቆርጥ ነስሩ ብቅ እስኪል ድረስ ሁሌም ዱዓ እናድርግ። ሁልጊዜ መዘውተር ያስፈልጋል። መቻኮልና ኋላ ላይ ዱዓን ማቆም የባሰ ተቀባይነት እንዳይኖረው ያደርጋል ማለት ነው። ስለዚህ ሁለተኛው ሰበብ መቻኮል የሚለው ላይ ጥንቃቄ እናድርግ ማለት ነው። አላህ ሁላችንም ይጠብቀን። አሚን። መማር ነገ። አልማኒዑ ሳሊስ፣ ሌላው ሶስተኛው ዱዓ ተቀባይነት እንዳይኖረው እንቅፋት ከሚሆኑ ነገራት መካከል ሶስተኛው ኢርቲካቡል መዓሲ ወል ሙሐረማት፣ አላህ ሐራም ያደረገብንን ነገር አመፅን መዳፈር፣ ኃጢአት ውስጥ መዘፈቅ
ሰው ነን፣ እንሳሳታለን። ረሱል ሰለላሁ ዐለይሂ ወሰለም ኩሉ በኒ አደመ ኸጣ፣ የአደም ልጅ በጠቅላላ ተሳሳች ነው ብለውናል። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ በላጩ ግን ስህተታቸውን በትኩሱ አምነው በተውበት ወደ አላህ የሚመለሱ ናቸው። አላህም ተመላሾችን ይወዳል። ዩሂቡ ተዋቢን፣ ሁሌም በተውበት በንስሐ ወደ አላህ የሚመለሱት ባሮቹን ይወዳቸዋል። የማይወደው በኃጢአት ባህር ውስጥ የሚዘፈቁትን ነው፣ ወደ እርሱ የማይመለሱትን ነው። ስለዚህ ኃጢአትን የምናበዛ ከሆነ ተውበት የማናደርግና በኃጢአት ባህር ውስጥ የምንዘፈቅ ከሆነ ዱዓችን አላህ ዘንድ ተሰሚነት እንዳይኖረው እንቅፋት ሊሆን ይችላል። ከዚህ አይነት ተግባርም ራሳችንን ማቀብ አለብን። የምንሰራውን ኃጢአት ከተቻለ ሙሉ በሙሉ ማቆም፣ ካልተቻለ እየቀነስን መሄድ፣ በተጨማሪ ለፈጸምነው ኃጢአት ወዲያውኑ ተውበት ማድረግ፣ ወደ አላህ በንስሐ መመለስ፣ ከመልካም ስራም ደግሞ በምትኩ ማብዛት፣ ይህንን ልናደርግ ይገባል። አለበዛ ኃጢአታችን ተከምሮ ተከምሮ ኋላ ላይ አላህን ለምነነው እሺ ላይለን ይችላልና። አላህ በቁርአኑ እንደተናገረው ሱረቱ ራዕድ ምዕራፍ 13 ቁጥር 11 ላይ ኢነላሀ ላ ዩገይሩ ማ ቢቀውሚን፣ አላህ በህዝቦች ውስጥ ያለውን አይቀይርም። ሐታ ዩገይሩ ማ ቢአንፉሲሂም፣ ህዝቦች በውስጣቸው ያለውን እስካልቀየሩ ድረስ ይላል። አላህ ውስጣችንን እንዲቀይረው የምንፈልግ ከሆነ እኛም ለመቀየር ራሳችንን ማዘጋጀት አለብን። በውስጣችን ያለውን ነገር ካልቀየርን አላህ አይቀይርም። ስለዚህ አላህ ለእኛ ጸጋ ሰጥቶን ከሆነ ኒዕማውን አፍስሶብን ከሆነ በክህደት ካልመለስ ነው በስተቀር ጸጋውን ከላያችን ላይ አያነሳውም ማለት ነው። አላህ ለባሮቹ የዋለውን ጸጋ መቼ ነው ከላያቸው ላይ የሚያነሳው? ባሮች በዛ ጸጋ ምክንያት አላህን ከማመስገን ወደኋላ ከቀሩ፣ ወይም በምትኩ መልካም ከመስራት ይልቅ ወደ ኃጢአት አዘንብለው ኃጢአት ባህር ውስጥ ከወደቁ ጸጋውንም ሊያነሳው ይችላል። ስለዚህ ሁሌም ምን ማድረግ አለብን ማለት ነው? ከኃጢአት ራሳችንን ማቀብ መቻል አለብን። ዱዓችን ተሰሚ እንዳይሆን እንቅፋት ይሆናልና። ከዛ በኋላ ወኢዛ አራደ ላሁ ቢቀውሚን ሱአን፣ አላህ በህዝቦች ላይ ቅጣትን ከፈለገ ከዚህ በኋላ ፈላ መረደ ለሁ፣ ማንም ሊመልሰው የሚችል የለም። ወማ ለሁም ሚን ዱኒሂ ሚን ዋል፣ አላህ በቅጣት የፈለጋቸውን ህዝቦችም እንዳይቀጣቸው ሊከላከልላቸው የሚችል ሌላ ኃይል የለም፣ የራሳቸው ተውበት፣ የራሳቸው ወደ አላህ መመለስ ካልሆነ በቀር። ስለዚህም ዱዓ አላህ ዘንድ ተሰሚነት እንዲኖረው ከፈለግን ከኃጢአት እንታቀብ፣ እንቀንስ። ኃጢአት ላይ በወደቅን ቁጥር ወዲያው በተውበት ወደ አላህ እንመለስ፣ ከመልካም ስራም እናብዛ። አራተኛ ሌላው አልማኒዑ ራቢዕ፣ አራተኛው ዱዓ አላህ ዘንድ ተቀባይነት እንዳይኖረው እንቅፋት ከሚሆኑት ውስጥ ተርኩል ዋጅባት፣ ግዴታን አለመፈጸም። ሐራም ነገር ላይ መዘፈቅ ብቻ ሳይሆን አላህ ያዘዘንን ግዴታዎቻችንን በአግባቡ አለመፈጸም ዱዓ ተሰሚነት እንዳይኖረው እንቅፋት ይሆናል። አላህ እኛን በሰላት አዞናል፣ በአግባቡ ልንሰግድለት ይገባል። ጾምን አዞናል፣ ረመዳን ከመጣ አላህ ያድርሰን፣ በአግባቡ መጾም አለብን። ዘካትን አዞናል፣ ካለን ነገር ለዘካ ግዳጅ የሚሆን አቅሙ ከደረሰ አንድ አርባኛውን ማውጣት ግዳጃችን ይሆናል። ሐጅን አዞናል፣ በእድሜያችን አንድ ጊዜ አቅሙ ያለው ሰው ያንን ማድረግ አለበት። ሌሎችንም እንደዚሁ በጥቅሉ አላህ ያዘዘንን ነገር አቅማችን በቻለ መጠን መፈጸም አለብን፣ መሳነፍ የለብንም። እኛ ላይ ግዳጅ መሆኑን እያወቅንና እያመን ግዳጃችንን ሳንፈጽም በስንፍና ምክንያት ወደኋላ ከቀረን በችግር ወቅት ያ ረቢ ድረስልን ብንለው እሺ ላይለን ይችላል ነው። ስለዚህ የታዘዝነውን በአግባቡ እንፈጽም። ይህን በተመለከተ ሑዘይፋ ረዲየላሁ አንሁ ባስተላለፈው ሐዲስ አን ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ ነቢይ ምን ይላሉ? ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ በሆነው ጌታ በአላህ እምላለሁ አሉ። ለተእሙሩነ ቢልማዕሩፍ፣ ሰዎችን በመልካም ነገር ታዛላችሁ። ወለተንሃውነ አኒል ሙንከር፣ ከሚጠላ መጥፎ ነገርም እንዲሁ ትከለክላላችሁ። አው ወይንም አሉ በመልካም ማዘዝን ከመጥፎ መከልከልን ከተዋችሁ ለዩሽከነ ላሁ አን የብዓተ ዓለይኩም ዒቃበን ሚንህ፣ አላህ ከሱ የሆነውን ቅጣት እናንተ ላይ ይልክባችኋል፣ ቅጣቱን ያወርድባችኋል። ሱመ ተድዑነሁ፣ ከዛ ያ ረቢ ይህን ቅጣት ይህን በላ አንሳልን ብላችሁ ትለምኑታላችሁ። ፈላ ዩስተጃቡ ለኩም፣ እሺ አይላችሁ፣ አይቀበላችሁ። ለምን? በመልካም አላዘዛችሁም፣ በመጥፎ አልከለከላችሁምና።
ስለዚህ አምር ቢልማዕሩፍ እና ነህይ አኒል ሙንከር ግድ ነው ማለት ነው። ሰዎች የዘነጉ ካሉ ወይም ያላወቁ ካሉ የዘነጉትን ለማስተዋወስ ያላወቁትን እንዲያውቁ ለማድረግ በመልካም ነገር ማዘዝ አለብን። አላህና መልእክተኛው ያዘዙትን እኛም ማዘዝ ይገባናል። በዛው ተቃራኒ መጥፎ ነገር ሲሰሩ ካየን በዝምታ ማለፍ የለም፣ መከልከል ግድ ነው። ኃይል ተጠቅመን በእጃችን ማስቆም ከቻለን መልካም ነገር ነው፣ እናስቆማለን። ኃይላችንን መጠቀም የማንችል ወይም ቦታው ኃይል ለመጠቀም የሚያስፈቅድ አይነት ሁኔታ ከሌለስ በምላሳችን እንናገራለን። አላህና መልእክተኛው ይህንን ነገር ከልክለዋል በማለት ያንን ነገር ደግሞ በምላስ መናገርም የማንችል ከሆነ በልባችን ተግባሩን መጥላት አለብን። በልብ ተግባሩን መጥላት ማለት ከአካባቢው ራቅ ማለት፣ አብሮ ተሳታፊ አለመሆን፣ አጨብጫቢ አለመሆን፣ ራቅ ማለት ድርጊቱን የምንቃወም የምንጠላ መሆናችንን መግለጽ ማለት ነው። ስለዚህ በመልካም ነገር ሰውን ወይ እዘዙ ወይንም ከመጥፎ ነገር ከልክሉ። ይህን የማታደርጉ ከሆነ አላህ ቅጣቱን ያመጣባችኋል። ከዛ በኋላ እንዲነሳላችሁ ብትለምኑት እሺ ላይላችሁ ይችላል፣ አይላችሁም ነው። እና ዋጅባትን ግዴታዎችን አለመወጣት ዱዓ ተሰሚነት እንዳይኖረው ከሚከለክሉ ነው። አልማኒዑ አልኻሚስ አምስተኛው ሌላ ዱዓ ተቀባይነት እንዳይኖረው እንቅፋት ከሆኑ ነገሮች አዱዓኡ ቢኢስሚን አው ቀጢዓቱ ረሂም በኃጢአት ጉዳይ ላይ እገዛ መጠየቅ። አላህን በመልካም ነገር እንጂ በኃጢአት ጉዳይ እገዛ መጠየቅ አይበቃም፣ ሐራም ነው። ያ ረቢ አግዘኝ አይባልም፣ ወይም በዝምድና መቁረጥ አይቻልም። በዚህ ጉዳይ ላይ የሚደረግ ዱዓ በምንም አይነት መልኩ ዱዓ ተቀባይነት አይኖረውም፣ ዱዓ ተቀባይነት አይኖረውም። አልማኒዑ ሳዲስ ስድስተኛው ሌላው ከልካይ ሌላው ስድስተኛ ሚከለክለን ምንድን ነው? አልሂክመቱ ረባንያ። እችንም እናዳምጣት ወንድምና እህቶች፣ ለእኔም ለእናንተም ይጠቅመናል። እችም ስድስተኛዋ ከእኛው ደካማ ጎን ጋር ትገናኛለች። ሌላው ዱዓችን አላህ ዘንድ ተቀባይነት እንዳይኖረው የከለከለው አልሂክመቱ ረባንያ የጌታችን የአላህ ጥበቡ ነው። ምን ማለት ነው? የዱዓን መስፈርት አሟልተናል፣ ከሐራም ነገርም ርቀናል፣ በአግባቡ ጌታችን አላህንም ለምነነዋል። ነገር ግን ዱዓችን ለምንድን ነው ቶሎ ምላሽ ያላገኘው ሲባል አላህ ራሱ ለሚያውቀው ለጥበቡ ሲል የከለከለን ነገር አለ። ፈዩዕጢ አፍደለ ሚማ ሰአል፣ አላህ ከተጠየቀው በላይ ነው የሚሰጠው ባሪያውን። ሂክማ አለው። ምንድን ነው እሱ ሲባል አን አቢ ሰዒድን ረዲየላሁ አንሁ አን ነቢይ ሰለላሁ ዐለይሂ ወሰለም፣ ከአቢ ሰዒድን አልኹድሪ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ማ ሚን ሙስሊሚን የድዑ ላህ፣ አንድም ሙስሊም የለም አላህን የሚማጸን ቢዳዕወቲን፣ በዚህ ተማጽኖ ላይ ለይሰ ፊሃ ኢስሙን፣ ምንም ኃጢአት የሌለበት ወላ ቀጢዓቱ ረሂም፣ ዝምድና መቁረጥም የሌለበት ሁኖ አላህን አይለምንም። ኢላ አዕጣሁ ላሁ ቢሃ ኢሕዳ ሰላስ፣ ከሶስት ነገሮች አንዱን አላህ ሰጥቶት ቢሆን እንጂ ዱዓው ተቀባይነት የሌለው አይኖርም። አላህ ተቀብሏል፣ አላህ ተቀብሏል። ነገር ግን ከሶስት አንዱን አድርጓል አንተ ለማታውቀው ጥበብ። ምንድናቸው? ኢማ አንቱ አጀለ ለሁ ዳዕወቱ፣ ወይንም ዱዓው ወዲያው ተቀባይነት አግኝቶ የፈለገው ነገር ይሳካለታል በፍጥነት ከተሳካ ማለት ነው። ካልሆነ ወኢማ አን ዩደኽረሃ ለሁ ፊል አኺራ፣ አኼራ ላይ አከማችቶለታል ባደረገው ዱዓ ልክ ወደ መልካም ስራም ቀይሮለት በመልካም ስራ ሚዛኑ ላይ አላህ አኼራ እጥፍ ድርብ እያደረገለት ነው። ወኢማ አን ዩስረፍ አንሁ ሚነ ሱኢ ሚትለሃ፣ ወይንም ደግሞ በሚያደርገው ዱዓ ልክ ብዙ መጥፎ ነገሮችን ከላይ ላይ አላህ አንስቶለታል፣ በላእን በሽታን። እስከ ዛሬ ጤናማ ሆኖ ምናልባትም የቆየው በሚያደርገው ዱዓ ልክ ከሆነስ አላህ ዱዓውን ተቀብሎት ግን የፈለገውን ነገር ሳይሆን በሌላ መልኩ በሱ ላይ የሚታሰቡ መጥፎ ነገሮችን አንስቶለታል። ወይ ያን አድርጎለታል ወይ ይሄኛውን፣ ካልሆነ ያኛውን እንጂ በፍጹም ዱዓው መስፈርቱ እስከተሟላ ድረስ መሬት ጠብ አይልም። አላህ ሂክማው ጥበቡ ሰፊ ነው ብለው ሲያስተምሩ ቃሉ ሰሃባዎች አሉ ኢዘን ኑክሲር፣ እንደዛማ ከሆነ ዱዓውን እናብዛው አሉ። ምንም ወደ መሬት የማይመለስ ዱዓ ከሌለ ለምን አብዝተን አናረገም ሲሉ ቃለ አላሁ አክሰር፣ የአላህ መልእክተኛ ምን አሉ? አላህ ባሪያውን በመመንዳት ደግሞ እጅግ የበዛ ነው አሉ። እሱም የበለጠ ይሰጣል እንጂ በዛብኝ ብሎ የሚመልሰው የለም። ስለዚህ ከዱዓ መዘናጋት አያስፈልግም። ሀብትን አንቺ ለምነሽ ገንዘብን ጌታሽን ጠይቀሽ ያ የፈለግሽው ገንዘብ አልደረሰሽም ማለት ዱዓው ተሰሚነት አላገኘም ማለት አደለም።
ወይ በጤና ቀይሮልሻል እንዳትታመሚ ከበላ ከብዙ መጥፎ ካልሆነ የፈለግሽውን ገንዘብ ሊሰጥሽ ነው ያም ካልሆነ አኺራ በመልካም ስራ ሚዛንሽ ላይ እያከማቸልሽ ነው ጥበበኛ ነው ማን ያውቃል በዛ ገንዘብ አንቺ ብትበላሽስ አንቺ ፊት ለፊት የሚታይሽ ምንድነው አገር ቤት ልከሽ መሬት መግዛትሽን ቤት መስራትሽንና ወደፊት ትዳር መስርተሽ የተረጋጋ ኑሮ እኖራለሁ ብለሽ አቀደሽ ይሆናል ይሄ ገንዘብ ግን እንደለመንሽው አንቺ ጋር ቢመጣ መጥፊያሽ ቢሆንስ አንድ ካላህ ጋር ቢያጋጨሽስ ዱንያ ሲመጣ ሊያበላሽን ይችላል ሐራም ነገር ልንፈጽምበት እንችላለን ወይንም ደግሞ በዚህ ገንዘብ ምክንያት ገንዘብ ወዳድ የሆነ ዘመድ ካለሽ ካንቺ ሰርቆሽ የሚሆን ወይ አደጋ አድርሶብሽ ገንዘቡን ወስዶብሽ አጠቃላይ ህይወትሽን ቢያመሰቃቀለውስ ከዛ በኋላ የቤተሰብ ዝምድና ቢቋረጥስ አጣቂውም ምታስቢው ለአንድ ለኸይር ነገር ብቻ ነው አላህ ሀብት ይስጠኝ ቤት ልስራበት ወይ መጓጓዣ ልግዛ ነው ገንዘቡ ቢመጣ ግን ምን ይሆናል የሚለውን ወደፊት ባንቺ እጅ አይደለም ያለው ስለዚህ ጥበበኛው ጌታ ላንቺ በማዘን ገንዘቡን ሊከለክልሽ ይችላል ለባሪያዬ ሳንቲሙን ብሰጣት ከኔ መስመር ወጣ ከኔ ጋር ትጣላለች ሐራም ነገር ላይ ትዘፈቃለች በትቢት ከኔ መንገድ ትወጣና በአኺራ ቀጣት አለው እንዳትቀጣብኝ እኔም ልቀጣት ስለማልፈልግ አልሰጣትም ቢልሽስ ይሄ ራሱ አንድ ትልቅ ነገር ነው ሁለተኛስ ዱዓሽ ግን ባክኖ አይቀርምና በመልካም ስራ ሚዛንሽ አርገልሻለሁ ወይ በጤና ቀይርልሻለሁ ቢልስ አላህ ጥበበኛ ጌታ ነው ስለዚህ አላህ ላይ መጥፎ ጥርጣሬ ከመሳደር ለአለሁ ይሄን አድርጎልኝ ይሄን አቅዶልኝ ይሆናል ብለን ሁስነ ዘን አላህ ላይ ጥሩ ጥርጣሬ ሊኖረን ነው የሚገባው ለዚህ ነው ከሳሊሆች አንዱ ሲጠየቅ በዱዓ ወቅት የትኛው እንደሚያስደስተው ሲጠየቅ ምን አለ አላህን ለምኜ የለመንኩትን ነገር ከሚያሳካልኝ ይልቅ እንቢ ያለኝ ቀን ነው የበለጠ ምደሰተው ብሎ ተናገረ ለምንድነው ተብሎ ሲጠይቁት ሳሊሁን አላህን ለምኜው ሲያሳካልኝ ደስ ይለኛል ነገር ግን ያ የተሳካልኝና የሆነው ነገር እኔ የፈለኩትና እኔ የተመኘሁት ነው አለ ሰውና ደካማ ፍጥረት እንደመሆኔ ምኞቴም አስተሳሰቤም ደካማ ከመሆን አይዘልም ነገር ግን አላህን ለምኜው የለመንኩትን ነገር ያላሳካልኝ ቀን ግን ጌታዬ ምን ይያለኝ ነው ማለት ነው እኔ ላንተ ያቀድኩልህ ያሰብኩልህ ሌላ የተሻለ ነገር አለ ይያለኝ ነው ስለዚህ እኔ ለራሴ ከመመርጠው በላይ አላህ ለኔ የሚመርጥልኝ በላጭ ስለሆነ የከለከለኝ ጊዜ የምፈልገውን ነገር ያልሰጠኝ ጊዜ የበለጠ ደስ ይለኛል ነው አላህ ላይ ሁስነ ዘን መልካም የሆነ ጥርጣሬ ማለት እንደዚህ ነው ስለዚህ ዱዓችን እንቅፋት መሆኑ ሳይሆን አላህ ለሚያቀው ህክማም ነው ቀጥታ የፈለግነውን ነገር ያላሳካልን በብዙ መንገድ እንመለከታቸው እና እነዚህ ስድስት መንገዶች እንደ ናሙና የታዩ ናቸው ማለት ነው እና ወንድምና እህቶች ጠቅለል ለማድረግ ምንድነው ሁላችንም በዱዓ ላይ መበርታት አለብን ዱዓ እናድርግ ከነፍስያችን ጀምሮ የአኺራ ጉዳይ ሊያሳስበን ሊያስጨንቀን ይገባል አላህ ኢማንን ከመልካም ስራ እንዲወፍቀን ከኃጢአትና ከኩፍር ከመሳሰሉት ነገር እንዲያርቀን እኛም ብቻ ሳይሆን ቤተሰቦቻችንን ኡማውን በጠቅላላ ዓለመ ኢስላምን አላህ ሰላም እንዲያደርገው የኢስላም የበላይነት ወደ ቦታው ተመልሶ እንዲመጣ የአላህ ሸሪዓ በዚህ ምድር ላይ እንዲቆም ሁላችንም ከልባችን ዱዓ ልናደርግ ይገባል አላህ ዱዓችንን ይቀበለን ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم وصلي اللهم وسلم على نبينا محمد وعلى اله وصحبه وسلم اجمعين اللهم صل وسلم عليكم ورحمه الله وبركاته